የሶማሌ ክልል የሀገር ሽማግሌዎችና የተለያዩ የማህበረሰብ ክፍሎች በአፍሪካ ቀንድ የተስተዋሉ ባሉ ወቅታዊ ጉዳዮች ዙሪያ ውይይት ባደረጉበት ወቅት ጎረቤታችን ሶማሊያ ከሰሞኑን የሌሎች ሀገራትን ኃይሎች ወደ ሀገሯ በመሳብ ቀጣናውን ወደ ግጭት ለማስገባት እያደረገች ያለው እንቅስቃሴ ሊወገዝ ይገባል ብለዋል። እንደሚታወቀው ከባለፉት 6 አመታት ማለትም ከለውጡ በኋላ ክልላችን ላይ የተረጋጋ ሰላም ተፈጥሯል። ከዛ በፊት በነበሩ ጊዜያት በክልላችንና አዋሳኝ አካባቢ ብዙ የሰላም ችግሮች ነበሩ። አሁን ደግሞ በተለይ ጎረቤታችን ሶማሊያ እያደረገች ያለውን እንቅስቃሴ በሚዲያዎችና በመንግስታት በሚያወጧቸው መግለጫዎች ሰምተናል። በመሆኑም ይህ ህኩይ ተግባር ከወዲሁ ሊወገዝ ይገባል። አሁን ላይ ወደ ሶማሊያ እየመጡ ያሉ ኃይሎች የአፍሪካ ቀንድን ችግር ውስጥ ለመጣል መሆኑንም የሀገር ሽማግሌዎች ተናግረዋል። ይህን ድርጊት እንቃወማለንም ነው ያሉት። ሶማሊያ እያደረገች ያለውን እንቅስቃሴ እንድታቆም ማውገዝ ይኖርብናልም ነው ያሉት። በዚሁ ጉዳይ ላይም እኛን የሀገር ሽማግሌዎችን ጨምሮ ማንኛውም ዜጋ ይመለከተናል፣ ከዚህ እኩይ ተግባር ይልቅ ለሰላም መነጋገር ይኖርብናል ሲሉም ተናግረዋል። ሌሎች ከሩቅ የሚመጡ ኃይሎች ከሶማሊያ ጎን ለመቆምና ለመከላከል ብለው ወደ ሶማሊያ መግባት ጠባጫሪነትንና የአፍሪካን ቀንድን ለማበጣበጥ የሚደረግ ተግባርን ያሳያል። መቼም እነዚህ ኃይሎች አልሸባብን ወይንም ሌሎች አሸባሪዎችን ለመዋጋት ከሆነ የመጡት አሸባሪዎች በሀገሪቱ ለዘመናት የቆዩ ናቸው። ሶማሊያን ሰላም ለማድረግ ነው ወይ የመጡት ወይስ የአባይ ጉዳይ? ይሄ ነው በደንብ ልንነጋገርበት የሚገባ ጉዳይ። በዚህ ጉዳይ ላይም እኛን የሀገር ሽማግሌዎችን ጨምሮ ዲያስፖራው ማህበረሰብ፣ ምሁራን፣ የፖለቲካ ፓርቲዎችና ማንኛውም ዜጋ ይመለከተናል። ስለዚህ ከዚህ እኩይ ተግባር ይልቅ ለሰላም መነጋገር ይኖርብናል። ሶማሊያ ከሌሎች ኃይሎች ይልቅ የጎረቤት ህዝቦች ጉርብትና ይጠቅማታል። በሁለቱ ጎረቤት ሀገራት መካከል ችግሮችና አለመግባባቶች ቢፈጠሩ እንኳን በውይይት መፍታት ይኖርባታል ሲሉም ነው የገለጹት። ወሃ ሐቂቃ ሸዓብከ ሶማሊያዱ ያህ ሸዓብ ወላላ የሶማሌ ክልል ህዝብና የሶማሊያ ህዝቦች ምንም እንኳን ድንበር ቢያለያያቸውም በሃይማኖት፣ በባህል፣ በቋንቋና በመሳሰሉት ጉዳዮች የማይለያዩ ማህበረሰቦች መሆናቸው የማይካድ ነው። የሶማሊያ ህዝቦች ኢትዮጵያን ጨምሮ በተለይ በአፍሪካ ቀንድ በብዙ ሀገራት እንደማንኛውም ዜጋ ተከባብሮ ይኖራሉ። እኛ መንፈልገው በሰላም ባብሮነት በአፍሪካ ቀንድ ልማት በጋራ እንድንተባበር ነው። ማንኛውም በቀጠናው የሚካሄድ ትብብር በቀጠናው ለሚኖሩ ሶማሌዎች ጠቀሜታ አለው። ሁሌም የምንፈልገው ቀጠናዊ ሰላምና ልማት ነው። የሆርመርክ ጌስ ከአፍሪካ የሁለቱም ሀገራት ዜጎች በጋራ በመሆን በተለይ በቀጣናው ሽብርተኝነትን ለመዋጋት የከፈሉት መስዋዕትነት ከፍተኛ እንደነበርም የሀገር ሽማግሌዎች አንስተዋል። በመሆኑም ጎረቤት ሶማሊያ እያደረገች ካለው እንቅስቃሴ እንድትቆጠብና የሶማሊያ ህዝቦችም ጉዳዩን መለስ ብለው እንዲያዩትም ጥሪ አቅርበዋል። ጌስ ከአፍሪካ ድባተ የዑላት በውከሶ ዳረ ጋራሃን ሶማሊላ የአፍሪካ ቀንድ ማህበረሰብ ለዘመናት በአሸባሪዎች ጦርነቶች ሲወድቅና ሲነሳ የቆየ ማህበረሰብ ነው። አሁን ደግሞ ስለ አፍሪካ ቀንድ ጥቅም የማይጨነቁ የውጭ ኃይሎች ኑልኝ ብሎ መጥራትና ቀጠናውን ወደ ለየለት ችግር ውስጥ ለማስገባት ጥረት ማድረግ ጤናማ አምሮ ላለው ማህበረሰብ መቀበል የማይቻል ጉዳይ ነው። በመሆኑም ለሶማሊያ ወንድሞቻችን እንደ ማስጠንቀቂያም ጭምር ማለት የምንፈልገው ነገር ሀገራቸው ከጀመረችው እንቅስቃሴ ይልቅ ሰላምን እንዲያስቀድሙ ነው። ይህን ጉዳይ መለስ ብለው እንዲያዩም ጥሪ እናቀርባለን።